በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። ድንግል ማርያም ልጆች በመላው ዓለም ያላችሁ የክርስቶስ ቤተሰቦች ሰላም ናችሁ? እንዴት ናችሁ? ሆይ አዲስ ዜና። በዚህ ዜና የሚቀርበው የንግሥተ ነገሥት እህተ ማርያም መረጃዎች ናቸው። እግዚአብሔር ከእኛ ጋር ይሁን፣ አሜን። በቅድሚያ አርዕስተ ዜና፣ ንግሥተ ነገሥት እህተ ማርያም ድል ተቀዳጀች። ወደፊት እንዋጋለን ብሉ ለሚነሱ ማስጠንቀቂያ ተሰጠ። ንግሥተ ነገሥት እህተ ማርያም ዘኢትዮጵያ በጣና ቂርቆስ አባቶችና ዳግማዊ ላሊበላ በገነቡና ባሉ አባቶች መጎብኘቷ፣ ንግሥተ ነገሥት እህተ ማርያም በመላከ መንክራት መምህራ ግርማ ወንድሙ ሽልማት መቀበሏ ዋና ዋና የዜናዎቻችን አርዕስት ናቸው። በክርስቶስ ሰላም እንዴት ናችሁ እያል ከዜናዎች ጋር ወልደ ሰማዕት ነኝ። አብረን እንቆይ። በጣና ቂርቆስ የሴቶችና የወንዶች አንድነት ገዳም የሚገኙ መነኮሳትና መነኮሳያት በመሰባሰብ ንግሥተ ነገሥት እህተ ማርያም ዘኢትዮጵያን ጎበኙ። የጎበኙትም ዋና ዓላማ በርቺ አይዞሽና ከጎንሽ ነን ለማለት በገዳሙ የተጀመረው ስራ ተጠናክሮ እንዲቀጥል ለማሳሰብ ጭምር ነበር። የገዳሙ መምህርና አፈ መምህር መግለጫ እንደሰጡት መንፈሳዊ ስራ ፈተና ያለው እና ያን ፈተና በእግዚአብሔር ኃይል ድን እንደሚደረግ ገለጻ አድርገዋል። በተለይ ከቤት ውስጥ በመግባት የንግስና መንበሩን በመመልከት አይዞሽ በርቺ በማለት መልእክታቸውን አስተላልፈዋል። ወደፊትም አብረን ከጎንሽ ነን በማለት የበኩላቸውን ድርሻ እንደሚወጡ ቃል ገብተዋል። ዳግማዊ ላሊበላን በመንፈስ ቅዱስ እየተመሩ የገነቡት አባትና ከዚያው ያሉት አባቶች ድንግል ማርያም እየመራቻቸው ንግስተ ንግስት እህተ ማርያምን ጎብኝተዋል። በጉብኝታቸውም ወቅት ከንግስተ ንግስት እህተ ማርያም ጋር ስለ ሀገሪቱ ትንሣኤ ተነጋግረዋል። በተለይም እግዚአብሔር የተለያየ ሰው በተለያየ ቦታ ቢያናግርም ከዳግማዊ ላሊበላ ላይ በኢትዮጵያ ካርታ ያለው መስቀል ንግስተ ነገስት እህተ ማርያም ያተመችው መስቀል አንድ መሆኑ በአግራሞት ተናግረዋል። እንዲህም ብለዋል። እግዚአብሔር ልጆቹን አይተውም። የቃል ኪዳን ሀገሩ ናት። ብዙ ቅዱሳን የተገኙባት ሀገር ሀገረ እግዚአብሔር ኢትዮጵያ ናት። የአምላክ መገለጥም በተናቁትና ባልተጠበቁት ሰዎች እንደሆነ ተናግረዋል። አይዞሽ በርቺ፣ ድንግል ማርያም ካንቺ ጋር ናት በማለት የማበረታቻ ቃል ተናግረዋል። በሌላ ዜና መላከ መንክራት መምህር ግርማ ወንድሙ ለንግስተ ነገስት እህተ ማርያም ዘኢትዮጵያ የመስቀል ሽልማትና የማበረታቻ ቃላትን አይዞሽ በርቺ፣ የሰው ወሬ አትስሚ፣ እኔን አስማተኛ የሱዳን መተተኛ ሲሉኝ ነው የኖሩት በማለት የወረኞችን ስራ ፈትነት ተቃውመዋል። ይህ ደግሞ ንግስተ ነገስትን እየነቀፉ መላከ መንክራትን እንደግፋለን ለሚሉ ትልቅ ትምህርት እንደሚሆን እርግጠኛ ነን። ለምሳሌ መኳንንት የመላከ መንክራት ትምህርት ሲከታተል የንግስተ ነገስት እህተ ማርያምን መልእክት አሻፈረኝ ሲል ይታያል። ስለዚህም ከዚህ ላይ ትምህርት ያገኛል ብዬ እገምታለሁ። በሌላ ዜና በሰሞኑ በተነሳው ጦርነት ንግስተ ነገስት እህተ ማርያም ዘኢትዮጵያ ድል አደረገች። ጦርነቱም እንዲህ ነው። መምህር አቡኑ ማሞ አሜሪካ ከዲሲ ሆኖ ጥቃት ለማድረስ የጦር መሳሪያዎችን በንግስተ ነገስት እህተ ማርያምና መልእክቶቿን በሚከታተሉ ሰንዝሮ ነበር። ነገር ግን አልተሳካለትም። ንግስተ ነገስት እህተ ማርያም ዘኢትዮጵያ ሚሳይሎችና ኒውክሌሮችን ከላይ ከአርያም በማስመጣት ድንግል ማርያም እየመራቻት ጦርነቱን በድል እንድታጠናቀቅ አግዛታለች። ከጎኗ የነበረው ኢንጂነር አማ ስላሴም በጦርነቱ ውስጥ ታላቅ ድል አድርገናል ሲል በስልክ አዲስ አበባ መረጃውን አድርሶናል። ተኩሱ የተደረገው ከኢትዮጵያ ወደ ዲሲ አሜሪካ ሲሆን መምህር አቡኖ ማሞ ጭንቅላቱን፣ ደረቱንና የፐልቪክ ፓርቱን በሚሳኤል መሳሪያዎችና በኒውክሌር ቦምቦች መመታቱን ተመዝግቧል። በተለይ ደግሞ ተደብቀው የነበሩ ነገሮች ተገልጠው ለሰዎች እንዲታወቁ ሆኗል። ትቢቱ፣ አለመጾሙ እና ገንዘብ ወዳድ መሆኑ በደንብ የተገለጸ ሲሆን ቤተ ክርስቲያንን ለቆ እንዲወጣ ወይም ደግሞ እንዲንበረከክ ንግስተ ነገስት እህተ ማርያም ዘኢትዮጵያ ማስጠንቀቂያ ሰጥተዋለች። በወደደን በርሱ ከአሸናፊዎች እንበልጣለን በማለትም የእግዚአብሔርን ቃል በማንሳት ማንም እንደማያሸንፍ ተናግራለች። ሌሎቹም በጽሁፍ መልክ የሚቃወሙም ያለው የአቡኑ እጣ እንዳይደርሳችሁ ስትል በአጽንኦት አሳስባለች። መምህር አቡኑ ጭንቅላቱን መመታቱ መናገር ወይም የማይችል መሆኑ ወይም አፌዚክ ነው በማለት ዶክተሮች ተናግረዋል። በተለይ ደግሞ በንግስተ ነገስት እህተ ማርያም የቀሰረው ጣቶቹ መንቀሳቀስ አይችሉም ሲል የሚከታተለው ዶክተር ገልጾልናል። ስፓይናል ኮርድ ኢንጁሪ
ስለገጠመው ከአንገት በታች ፓራላይዝድ ሆኗልም ብሎ ገልጿል። ከእንግዲህ ጦርነት ጣት ለመቀሰር እንደማይችል ሆኖ በጦርነት የተጎዳ መሆኑ ተገልጿል። ወደ ገበያ ዘገባችን እናልፋለን። በቤተ ክርስቲያን ውስጥ ዕለት ዕለት የክርስቶስ ስጋና ደም ለህዝበ ክርስቲያኑ በነጻ እየቀረበ መሆኑን የገበያ መረጃችን ገብረ ስላሴ በስልክ አድርሶናል። ይህንንም ለመሳተፍ ንስሐ መግባት፣ መስገድና መጸለይ ዋነኞቹ መስፈርት ናቸው ሲል ገልጾልናል። ወደ አየር ትንበያችን እናልፋለን። መጪው ህይወት በኢትዮጵያ የበረከት ዝናብ እንደሚዘንብ ሜትሮሎጂያችን ያሳያል። ይህም ያለቻችሁንና ነገር አዘጋጅታችሁና ተዘጋጅታችሁ እንዲጠብቁ ስንል እናሳስባለን። የበረከት ዝናብ የሚደርሰው ንስሐ የገባ አምላኩን የለመነና የተማጸነ መሆኑ የአየር ትንበያዎቻችን ገልጸዋል። ከዜናዎቹ ጋር ወልደ ሰማዕት ነበርኩ። በሰላም አምሹ።